አይናችን ነሽ ማርያም አንቺን አይን ኩብ የተዋህዶ ልጆች እንወድሻለን ማርያም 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 እመብዙሃን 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 ማርያም እመብዙሃን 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 ማርያም። ይሄ ቦታ ማን ይባላል? በአዲስ አበባ ሀገረ ስብከት በቦሌ አራብሳ ጭርቆስ አደባባይ ወረድ ብሎ ዋሻ ስላሴ ይባላል። መቼ ነው የተመሰረተው? የተመሰረተው በ2006 ነው የተመሰረተው። ጥር 4 ቀን በጾምና በጸሎት ተጀመረ። ከዛ በኋላ ጥር 4 ቀን 5 6 7 ደግሞ የሥሉስ ቅዱስ ታወት በዚህ በዋሻ ውስጥ ተገኘ ማለት ነው። በ7 የሲገኝ በ8 ደግሞ ወደዚህ ዋሻ ውስጥ እንደዚህ አልፍ ስንል ወደ ውስጥ ነው ያለውና ከዛው ደግሞ አጽመ ቅዱሳ ተገኘ። አሁን ይሄን ቦታ በጣም ተአምረኛ ቦታ ነው። ከላይ እንደምታዩት ከላይ ምንም ያለው አይመስልም። እንደዚህ ወደ ታች ስንወርድ ግን እንደምታዩት ነው ያለው። ዋሻ በሩ ላይ ነው ያለነው። እዚ ወንዙ ላይ የሰራችሁት ምን ታስቦ ነው? ይሄን የታሰበው ምንድነው? በሰወካ ጉባኤ ውሳኔ ነው እንደዚህ ያደረግነውና ይሄን አንደኛ ፎቅ ሰርተን ከዛ በኋላ አውደ ምሕረቱ ወደ ላይ ለማውጣት ማለት ነው። ከዋሻው በላይ እንዲሆን? አዎ፣ ከዋሻው በላይ ለህዝበ ክርስቲያን ለአውደ ምሕረቱም ለስብከተ ወንጌሉ ለሁሉ አመች እንዲሆን ብለን ይሄን አስበን አቀደን እየሰራን ያለነው። አሁን ከውስጥ መሰረቱን ጨርሳችኋል? ጨርሰናል። ከታች ያለ ጨርሰናል። ከላይ ያለ ነው አቅማትተን እንደዚህ እንደምታዩት ነው እንጂ ከታች ያለ ጨርሰናል። እሺ፣ አሁን ወደ ውስጥ እንግባ። እሺ፣ ዋሻው ገብተናል። እንግዲህ እዚጋ ከበሩ ጀምረው የሚያስረዱ ነገር ምንድን ነው? እንደምታዩት ሰፊ ቦታ ነው ያለው። ቅዳሴው እዚህ ነው። አውደ ምሕረቱም እዚህ ውስጥ ነው። ቅኔ ማህሌቱም እዚህ ነው። ስብከተ ወንጌል የሚከናወኑ እዚህ ውስጥ ነው። አባታችን ታሪካዊ ቅርስ ነው። ከአዲስ አበባ ሀገረ ስብከትም እንደዚሁ መጥተው በቅርስ ተመዝግቦ ነው የሄደው። ይህን እንደሚያዩት የፊት ለፊት ያለ ይህን ሱባኤ የሚያዝበት ነው። በወዲያ መግቢያም በወዲያ አለ፣ በዚህም አለው ሱባኤ የሚያዝበት ነው። ይህን ውስጥ ሁሉ አርምሞ የሚያዝበት ማለት ነው። ይህን ማለት ነው። እና ከዛ በኋላ አሁን ወዴት እየሄድን ያለ ነው? ወደ መቅደሱ ጸበል አለ። እዚህ ጸበል አለ። የቅዱስ ሩፋኤል ጸበል ነው አባታችን። ይህ ሲሞላ ማለት እስከዚህ ሲሞላ አይፈስም። ተአምር ነው በእውነት። በውስጥ ለውስጥ በሞተር ነው የምንሰበው። ከውጭ ነው ጥምቀቱም የሚከናወነው። ይህ እንደሚያዩት አባታችን ውስጡ መንበሩ ያለበት ከስሩ ነው ይህን ጸበል የሚፈልቀው ማለት ነው። ለአምስቱ ጸበሎቹ ይሞላል ማለት ነው። አሁን ደግሞ በዚህ ንሄድ። ይህን አንድ ጸበል እዚህ አለ። ይሄ ደግሞ የስላሴ ጸበል ማለት ነው። ከመቅደሱ በስተቀኝ ያለው ሩፋኤል ነው። በስተግራ ያለው ደግሞ የስላሴ ነው። መንበር እዚህ አይደለ ያለው? በዚህ ነው የሚፈልቀው። የውሎት ይሄ ነው። የውሎት ይሄ ደግሞ የቅዱስ ገብርኤል ጸበል ማለት ነው። የውሎት ይሄም ሲሞላ በዚህ ከዚህ በላይ አይሄድም። ይገርሞታል። ይሄና ያ አይገናኝም። ይሄ ቅዱስ ገብርኤል ነው። ይሄ ቅዱስ ገብርኤል ጸበል ነው። እሺ፣ ይሄኛው ይሄ ደግሞ የሰማይቷ የእናታችን የሰማይቷ የቅድስት አርሴማ ጸበል ነው። የውሎት 2006 ጥር 8 ቀን የተገኘ ነው። ከጽላቱ ጋር አንድ ላይ ነው የተገኘው። ከጽላቱ አጠገብ አጠገብ ላይ እዛ ላይ ነው የተገኘው። ይሄ ቅርስ ብለን ያስቀመጥ ነው። አባታችን አሁን ያለሁበት አምሳለ ሲኦል መግቢያው ላይ በር ላይ ነው ያለሁኝ። አምሳለ ሲኦል ያለው ምንድን ነው? ጨለማ ነው እና ጨለማ ነው። አዎ። ስንት ሜትር ይርቃል? ከዚህ ጀምሮ እስከ እናታችን ኪዳነ ምሕረት ጸበል ያለበት መጨረሻ ማለት ነው እና 85 ሜትር ይሆናል። አባታችን ከአዲስ አበባ የመጡ ልጆቻችን ምእመናን እንደዚህ ሲመጡ በሁለት እየከፈልን እንደዚህ በእጃቸው እየዳበሱ በቀኝ እጃቸው እየያዙ እዛው ነው የሚደርሱ።
በዛው ይወጣሉ ወይስ በዙ ተመልሶ ይመጣሉ? ተመልሶ በደዝ ይመጣሉ። መውጫ የለው? የለው መውጫ የለው። እዛ ውስጥ ብዙ ነገር አለ። መማሪያ ነው የምድሩ። እንዲያው ይሄን ጨለማ በቀን ይሄን ይሆነው እንዴ? በኋላ እንዲያው ሰዓቱና ጊዜው ሲደርስ ተጠርተን ስንሄድ ሁላችን ወደዛ ስለምንጓዝ ጉዛችን ወደዛ ስለሆነ የሰማይስ ምን ይሆናል? የምድሩ እንደዚህ ሆነ የሰማይስ ምን ይሆናል ብለን አምሳለ ሲኦል ብለን አንድም እዛው ገብተን ስንመለስ በእውነቱ ብዙ ሰዎች የተፈወሳሉ። ብዙ ሰዎች ደግሞ ንስሐ ይገባሉ። ብዙ ሰዎች ደግሞ ምን ያደርጋሉ ማለት ነው? የተደበቀ መንፈስ ያላቸው በዛው ይጋለጣል ማለት ነው። በዛው መጣው እንዲያውት መልእክት ያስተላልፉላችሁ። አዎ እንግዲህ ራሳቸውን የሚፈትም። አዎ እኔ የሚለው ያለው ምንድነው? ይሄን ያለሁበት ቀደም እንደተናገሩ ዋሻ ስላሴ ይባላል ማለት ነውና ይሄን ዋሻ የአባቶቻችን ታሪክ ያለበት አጽመ ቅዱሳን የተገኘበት የስላሴ ጽላት የተገኘበት ከዛ ቀጥሎ ያለ ደግሞ ይሄን ቦታ ታሪክ ቅርስ ስለሆነ ለትውልድ መተላለፍ ግድ ይለናል ማለት ነው። ወንድ ብዙ ነገር ያስፈልገዋል። አንድ እድሳት ያስፈልጋል። እድሳቱ ካልታደሰ ሌላ ነገር ሊያጋጥመው ይችላል። እግዚአብሔር የፈቀደላችሁ ይሄን የሰማችሁ ይሄን ያያችሁ ሁሉ መታችሁ በአይናችሁ አይታችሁ እንዲያው ለምን አይን ያየ ልብ ይመሰከረ እንደሚባለው ሁሉ መታችሁ የቦታው ደግሞ ይሄን አምሳለ ሲወል ገብታችሁ ራሳችሁ እንድትፈትሹ ያደራለሁ። አባታችን በጣም አመሰግናለሁ። ውድ ተመልካቾቻችን እንግዲህ አሁን ያለነው በአዲስ አበባ ሀገረ ስብከት በቦሌ አራብሳ ዋሻ ቅድስት ስላሴ ቤተክርስቲያን እንገኛለን። ይሄ መታዩት እንግዲህ በጠቅላላው እንደምታዩት ዋሻ ነው። በጣም ሰፊ ዋሻ ነው። እንግዲህ እዚጋ መታችሁ ዋሻውን መጎብኘት ትችላላችሁ። 5 ጸበሎች አሉ። እንዲያውም በውስጥ ያለችው ደግሞ ጨለማ ስለሆነ ነው ያላሳየናችሁ። በሩ ይሄ ነው፣ መግቢያው ይሄ ነው። 85 ሜትር ትጓዛላችሁ፣ ራሳችሁን ትፈትናላችሁ። እንግዲህ ለንስሐም ትበቃላችሁ። ይህን ማየት በዚህ መሰረት መታችሁ እንድትጎበኙት ነው። ከውጭም ያላችሁ ከሀገር ውስጥም ያላችሁ በዚህ በቦሌ አራብሳ ቅዱስ ስላሴ ዋሻ መታችሁ ያን ጊዜ ደግሞ ምን እናድርግ የሚለውን አቅማችሁ ይፈለጉ። ሙያም ያለው በሙያው፣ ገንዘብ ያለው በገንዘቡ፣ ማተሪያል ያለው በማተሪያሉ መጠቀም ይችላል ማለት ነው። ዝጋ በጸበሉ ተፈውሶ ታሪኩን አይቶ ይሄ ቅርስ ነው፣ ታሪክ ነው። የቅዱሳን አጽም አይታችኋል። ያለውን ነገር በአጠቃላይ አይታችሁታል። ጸበሉን አይታችኋል። ሁሉንም ዛሬ ልናስጎበኛችሁ ነው በዚህ የተገኘ ነው። አሁን ደግሞ ይቀጥላል ወደ እስከ ሩፋኤል ቤተክርስቲያን ድረስ እንሄዳለን። ከውስጥ አምጥታችሁ እዚህ ታንከር ውስጥ አድርጋችሁ ነው አሁን እያጠመቃችሁ ያላችሁትና ምንድነው ሐሳባችን? ቀደም አባታችን የተናገርኩት አለ ውስጥ ላይ ማለት ነው። 5 ጸበል አለ። 5 ጸበሎቹ በዚህ እንደምታዩት በዛው ስበን ምናደርጋለን። የታንከሩ ላይ እናስገባና ከታንከሩ ደግሞ ወደዚህ እናጠምቃለን። ግዚያ ማለት ነው። ቀደም ታች ውስጥ እንዳየነው የሱ ስለተቋረጠብን እየሰራ ነው ያለነው። አልጨረስም ገና ስለሆነ ከዛ በፊት ያን ጸበል የምናጠምቅበት 3 ክፍል እዛ ውስጥ ነበረ። ከዛ በኋላ ከረምት መጣና ውሃ ወሰደብን። ሲወስድብን ያ ደግሞ እንደ አዲስ መሰረት አንስተን አሁን እየሰራን ያለ ነው። ከስር ያለው ማጥመቂያ አድርገን ከላይ ያለው ደግሞ ቤተ መቅደስ አድርገን መድረኩ እንደዚህ ነው የሚመጣው። መድረኩ ወደዚህ የመጣ ነው። ምንድነው ለህዝበ ክርስቲያኑ አመቺ ይሆን ዘንድ ማለት ይሄን ሁሉ ጠጠር አስደፍተናል፣ አሸዋም አስደፍተናል። እንደዚሁ እግዚአብሔር የባረካቸው ልጆቻችን እንደዚሁ ከከተማ እየመጡ ነው የሚደፉልን። እዛ አካባቢ ምንም የለም። እዚህ ያለ ያው በግብርና የሚሰማሩ ቤተሰብ ነው ያለንና እንደዚህ ከከተማ እየመጡ የተፈወሱ ተአምሩ ያዩ እንደዚሁ ታች አለው። እንደምታዩ ታች አለው አውጥተን ይሄ ምንድነው አውደ ምሕረቱ ስብከተ ወንጌሉ በዚህ እንዲሆን ማለት ነው። ያስከሚያልቅ ግን ለጊዜያዊ ይሄን እንደምታይ ሾራ እንትና አድርገን እቺ ደም ታንከር ወረት ትንሽ ናት አቅም ስለሌለ የሌለነውና በእውነት ይሄን ሁሉ በውጭ ዓለማትም ያላችሁ በውስጥም ያላችሁ
እግዚአብሔር ፈቀደላችሁ ታንከሩም ቦታው ተገኝታችሁ ስለ ጸበሉ ስለ ታርጎ ስለ ቦታው መጣችሁ በእውነቱ እንዲያው ተፈወሽ እንድትፈወሱ አይታችሁ ከዛ በኋላ ምን ላድርግ የሚለው ራሳችሁ ህሊናችሁ ራሳችሁ ይሰጣችሁ እንግዲህ ሰሪ መንፈስ ቅዱስ እንዳለ ሁሉ የሚያሰራችሁ እግዚአብሔር ስለሆነ መጣችሁ እንድትጎበኙ ሲል በቤተ ክርስቲያን ስም አስተላልፋለሁ። ማርያም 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 እመብዙሃን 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 ማርያም እመብዙሃን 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 ማርያም ለሀያ ዓመት እንዲያው እርጉዝ ሆና ምንድነው እየተባለች ያልሄደችበት ጸበል የለም ገዳማትም አድባራቱን ዙራለች። ከዛ በኋላ ለምክንያት በሆነ ሰው መጣ እዚህ ወዲያው ጸበሉ ወዲያው ስትወስድ ይሄ እንደ ዶሮ ወደ ላይ ወደ ታች አደረጋን ያን ሁሉ በሶስት ቀን ወጣ ማለት ነው ተወለደ ማለት ነው። ይህን ብቻም አይደለም እንደዚሁ ደግሞ አንድ እናት እንደዚሁ ታማ የምትኖር ነበረ ከዛ 18 እባብ ማለት ነው ይህን ሁሉ በዚህ ጸበል ነው። ቦታው ተአምረኛ ቦታ ነው። አባታችን ስሜ አባ ኪዳነ ማርያም እባላለሁ። በዚህ ቦታ ስመጣ 5 ዓመት ሆኖኛል። 5 ዓመት ሲሆነኝ ግን ብዙ ድንቅ ተአምሮችን አይቻለሁ። እነት በአውደ ምረቱ ቁሜ ስናገር ግን ያየሁትን ተአምር ነው የምናገረው። ከጡቷ ላይ ካንሰር ወጥቶባት እየተሰቃየች ለብዙ ዘመናት የኖረች ልጅ ናት። ቅዱስ ስላሴ የሚባል ስላሴ ዋሻ ስላሴ የሚባል ቦታ አዲስ ጸበል ይወጣልና እዛ ብትኬጅ እኮ አንድ ታሪክ ታያለሽ ተብላ ነው የመጣችው። ስትመጣ ግን እኔ እውነቴን ነው ጡቷን ነው እንደዚህ ገልጣ አባስኪ በመስቀልሽ ሊብላ ነው ያሳየች። እኔ ለራሴ እንደ ስጋ ለባሽነት ደንግጫለሁ። ያንን ስታሳየ ግን 3 ሱባይ እስኪ በዚያው ቁጭ በይና የተጠመቂ ብየኔ የነገርኳት ስነግራት ግን 3 ሱባይ ሳይልቅ ነው ቸርነቱን ስላሴ ያደረገላት። ያ ቁስል እየጠበበ እየጠበበ መጣ። 21 ሱባይ ስትጨርስ ግን እግዚአብሔር በትክክሉ ፈውሷት ጤነኛ ሆና አሁን ድሮ ሲጠመቅበት የነበረውን 4 ክላስ ጸበል ቤት ያሰርታ ለስላሴ ያሰርክባ የነበረች ልጃችን ናት። ሁለተኛው ኃይለ ጊዮርጊስ ይባላል። እዚህ መሃል ከተማ ነው የሚኖረው። በመድኃኒት ነው የተሰጠው። ከሆዱ ላይ እባብ ፈጥሮበት ያ ልጅ መጥቶ ባልጋ ነው የመጣው። ባልጋ መጥቶ እዚህ ጋር አዳራሹ ጋር ቁጭ ብሎ እየተጠመቀ ጸበሉን እየጠጣ ይያለ እኔ እንደው ብቻ ይሄንን ይሃል ይሆናል ብያል ነገራችሁ። በሁለት ሌትር የሚይዘው ሃይላንድ ላይ ያነባብ መጥቶ ሞልቷል ይወጣለት ማለት ነው። በሃይላንዱ ተቀምጦ ለብዙ ጊዜ እየታየ ይኖር ነበር ለምስክርነት ማለት ነው። የማህፀን ካንሰር ነው ተብሎ ውጭ ሀገር ሄደሽ ካልታከምሽ እየተባለች ስትንገላታ የነበረች እንኳን ውጭ ሀገር ለመታከም እዚህ ከኛ ልጆች እንኳን ለመታከም ምንም የሌላት ልጅ ናት። ተስፋ ቆርጣ መጥታ እዚህ ስታስቀድስ ውድቀን ነው አስታውሳለሁ። እንቅልፍ እንቅልፋ ላይ ነው የምትለው። ተኝታ ስትነሳ ከማህፀኗ ላይ ያለው ካንሰር የለም። እግዚአብሔር ክብር ምስጋና ለሱ ይሁን። ይሄ ምንም ሳይሆን ያልተጨመረበት እውነት ካውደ ምረቱ ቁም የምናገረው ነው። ቶሎሳ አባላ ቶሎሳ አደት የዚህ ቦታ ባለቤት ነው። አዎ መሬቱም የኔ ነው ሰጠውልኝ። የሌለ ባሉላቸው እድለኛ ስለሆን እኔ ግብርና በግብርና ነው የምኖረው። እርሻም ላይ ነው የምኖረው። ትንሽ ተምሬ ነበር ውጤ ተሳላመጣ በግማሹ ለግብርና ብሎ አባት የለንም እናታችን ትምርቱን ተውና ወደ ግብርና ተመለስላላቸው ወደ ግብርና ተመለስኩ። ዳይት ከያስኩ በኋላ ድሮ ኮሶ ይጣጣ ነበር። ኮሶ ሲጣጣ በተወቅቶ ነው የሚጣጣው። ኮሶ ሲጣጣ ወዳው ያሽረኝ ነበር። አሁን በኋላ ይሄ ኮሶ እንቢ አለኝ። በኋላ ምንድነው ይሄ ኮሶ እንቢ ብሎኛል እኮ ይሄ እንዴት ነገር ነው ምን ይሻላል ብዬ ብል አይ በዚህ ላለኩ ያወጣል በዚህ ልብት ይጣጣል
እንዴት ነው የምትጣጣው? አረ ዘይ ተደባልቆ ነው የምትጣጣው። አሁን እሺ ስጡኛል ኩና አንን እንጣጣውና ወደ ውጪ ወጣ ሲል ልጆቹ ከውሻ ጋር ይጫወታሉ። እነኛ ልጆቹ ሲቆጣቸው ለምን ከውሻ ጋር ትጫወታለህ ቢ ለልጆቹ ሲቆጣ አሁን ወዳውኑ በቃ ሱስ ወደ ሰማይ ወጣ። ወደ ሆዴ አልገባ በዙሉ ሰማይ ራሴ ላይ ወጣ። አሽከረከረኝ በኋላ አንድ ሰዓት ሲሆን ህይወቴን አጣው። ማታ ነፍሴን አገኘው። ማሳ ነፍሴም ማታ ተመለሰች። አሁን ከዛን ጀምሮ ከሰባት ጀምሮ ቀኑ ሰባት ነው ደግሞ የስላሴ ዕለት ነው በቀኑ በ61 ዓመተ ምህረት። አዎ ዛሬ እንግዲህ ዛሬ በዓል ነውና ነገ አጨዳ ነው አጨዳ አጫለው ብዬ ልሻማ ሲል እንግዲህ እኔ በሰንበት ገረድ በርዙን ያንን ጠጣው። አሁን በኋላ አሽከረከለን አንድ ጊዜ ብቻ መልሱን ሳገኝ መጨመራ ወዳና ወዲህ ሳሩታ አንተ በዛሬ ቀንም በዝላሴ ቀን ምን ይሄ መርዝ አጠጣሃል? ሰው የለም አጠገቤ እንደዚህ ብሎ አሁን እንግዲህ ተጨነቁ። ስላሴ እንግዲህ አንተ ፊት አኝ እንጂ ምን አረጋለሁ አልኩና ተው ወዳው ሞትኩ። እንደ ሞተ ሰው ነው መቼም ህይወትን አላቅም። ማታ ከብት ስገባ ነፍሴ ተመለሰች። ከዛን ቀን ጀምሮ እንቅልፍ የለኝም። በቃ ዝም ብሎ ይከቦኛል፣ እንደ ውሻ ይከቦኛል። አትብ ገጽ የኩለንታዊ በትምህርተ መስቀል በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ ሲል ይበተናሉ። ዝም ሲል ይከቡኛል፣ ዝም ሲል ይከቡኛል። እንደዚህ ሲ ያድራለሁ። ከዚያን ቀን ጀምሮ ቀኑ እዝጋረብ ነው። አዲስ አበባ ሄዳለሁ። ሀዮቹን ጭዬ ሲሄድ በዛን ጊዜ ያው 6 ኪሎ 4 ኪሎ ነበረ፣ ቄራ ነበር የምንሸጠው፣ ገባችን እዛ ነበር። አሁን በኋላ ዛሬ ትፈታለህ አንተ ሻማ ጊታና ግባ ይለኛል። ያንን ሸጥኩና እንጨቱንም ሸጥኩና ሻማ ገዝቼ ገባው። በ10 ሳንቲም ሻማ በ5 ሳንቲም ክብሪት ገዝቼ ኪሴ ውስጥ አረኩና ገባው። ራሴ አረኩና እንግዲህ እነዚህ ሰዎች መቼም አያስተኙኝም እያልኩ ሲያስብ አሁን በኋላ መጣና አንተ ሁልጊዜ እግዚአብሔር ትጠራለህ፣ እግዚአብሔር ምን አደርግልሃል አሉ። ለምን አደርገኝ ፈጥሮኛል አልኩት። እሳት ይከታል፣ ገደል ይከታል፣ ምን አረግልህ አንተ እግዚአብሔር ትላለህ ሁልጊዜ እግዚአብሔር ትላለህ እግዚአብሔር ምን አደርግልሃል? እግዚአብሔር ይገልሃል እጅ ያለ እንዴ ይግደለኛ ፈጥሮኛል ይግደለኛ አልኩት። የታልታረ ብሎ እሱ ሲያስጨነቀኝ እመቤታችን ልጇን እዛ ገጭ ስትል እሱ ድራሹ ጠፋ። እልል በሉ እባካችሁ። ይገርም ነው። አሁን በቃ እሱ እልም አለ። ለካ እሱ ከልጅነት ጀምሮ አስሮኛል። ሰንሰለቱ ከግንባሬ በተንትን ብሎ ሲወጣ ይታወቀኛል። ከዛ ተነዛ ተነሽ እልልታ ብቻ ዳዊቱን አነሳውና በቃ ስለው አንቀጸ ውዳሴ ማርያም ጨርሴ አንቀጸ ብላ ሲደርስ ልክ እንደ መርፌ ሹ ብሎ ሲወጣ ይታወቀኛል። ከዛን ጀምሮ ነው ጤና አገኘው። በፊት ተወልጄ ልጅ ሆኜ እንደ ጤና የለኝም ነበር። አባታችን እያዋጋ ኖረ። አውሬ ወደ እኛ መልጣና እኛም ወደ መጥፎ እየመራ እሱ ሊወስደኝ ነበረ። ስላሶች መቤታችን ቀረቡልኝ ዳንኩና ከዛ ወዲህ ጤና አገኘው። ጤና የለኝም ነበረ። አሁን እድሜው ስንት ሆነ? 83 ነው። አንተ የምትወደው ታቦት ተገኘ አለ። የት ነው ተገኘው? ወሶሌ ውስጥ ነው ተገኘው። እንዴ ወሶሌ ውስጥ አንተ ነው እንደ ቀበርከው? እንዴት ታቦት ጫካ ውስጥ ይሆናል? ባቂ ተመለስ ከልኩ እምቢ አለ። ናራ ባቂ እንደው ካልመጣ አይሆንም አለ። አይ እንግዲህ አሁን ቁና ስራውን እመልስበታለሁ አልኩና አብሬ ሲመጣ ጊዜ አባ ቀለም ወርቅ ይባላሉ እየቆፈሩ ነው ያሉት። አሁን ምን አንተ ትምህርት ካለ እኮ ታቦቱ ማስችላለ ይኸውና ታቦቱ እዚህ ላይ አስቀምጠናልኛ አሉ። አይ እኔ ትምህርት በቂ ትምህርት አለ የለኝም፣ ቀለም ብቻ ነው የማውቀው፣ እኔ ስልጣን የለኝም ምን አሉ። እኔ ታቦቱ አልኩና ስራውን እየሰራን ነበረ። በቃ ከዛ ጀምሮ እያደገ መጣ። ጣበሉ እየተቆፈረ ጣበሉ እንደገና 5 ጣበል ከዛ ወጣ። በፊት የጅብ ጎሬ ነበረ፣ ጅብ ነበረ እዛ ውስጥ የሚገባበት። አሁን እንደዛ ነው በቃ። ይሄን እናውቃለን። ሌላው እንግዲህ የሚያውቁ አሁን ምን ይሰማዎታል? እንግዲህ በስላሴ ቀን ሞተው ተነስተዋል። መሞት ነው ያው፣ በስላሴ ቀን ሞተው ተነሱ። በሩፋኤል ቀን ደግሞ የምትፈታው በዚህ ቀን ነው ብሎ ማታ ተፈቱ። አሁን ደግሞ ሁለቱም እርሶ መሬት ላይ ስላሴም ሩፋኤልም ሁለቱም ተተከሉ። ምን ይሰማዎታል? ደስታ ነው እንጂ ሌላ ምን ይሰማኛል? ደስታ ነው እንጂ ሚያስካለ ማርያም ማለት ጸበሉ ድኛለሁ። በጣም ብዙ ታምር ተደርጎልኛል። እሁድ እንመጣ የለ ቤተ ክርስቲያን ጸበልም አለኝ። እዛ መጥቼ ያለኝን ሰጠውና ለቤት ኪራይ የለኝም ነበርና ትላንትና ሆኑ ሄጄ ሰርቼ ሞልቶልኛል በአንድ ቀን። ልበሉና መስግኑ። መጽሐፍ ስሜ ገብረ ሚካኤል ይባላለሁ።
የስላሴ ለት መጥቼ ትንሽ ትንሽ አቃለሁ እርሳቸውና እርሳቸው ነበር የሚያስተምሩት እነሱ ያስተማሩ እነሱን በቃ ከላይ ላይ ያለው ነገር እደህ ነቃቸው ነቃቸው ነው የሚለኝ የስላሴ ለት ማለት ነው እደህ ነቃቸው ነቃቸው ነው የሚለኝ ከጸበሉ ስገባ ራሴን አላቀም ስላሴ ለኔ ይደረስ ለእናንተም ይደረስላችሁ የጠራችሁለት ይደረስ አሁን ገብቼ ራሴን አላቀም ያው በኋላ ሰመለስ በቃ ምንኝ ነው ምናምን የማለት አንጻር አመጡ ከዛ በኋላ በቃ ትናንትና ለፍልፎ ለቀቀኝ 3 አመት ቡዳ 4 አመት መተት ነበር የተመተተብኝ ገንዘቤን እንዳላጠራቅም ከሰው ጋር እንድገጭ ከሰው ጋር እየተጋጨው እንድታሰርና ሰው እንድገል ነበር የሚያረጋኝ ግን እግዚአብሔር ይመስገን ቅዱስ ስላሴ ድንግል ማርያም ወላዲተ አምላክ ከሰው ነገርም አላደረሰችኝም አላጋጨችኝም ለኔ ደረሰ ለእናንተም ይደረስላችሁ ቤተሰቦች አሁን ድና አሁን እንደኛለሁ እግዚአብሔር ይመስገን ስሜ ያው መምህር ዛራ ዳዊት ባላለው የደብሩ ስብከተ ወንጌል ሐላፊ ነኝ እንግዲህ በዚህ ቦታ ያው በየትኛውም ዓለም ያላችሁ የሚዲያ የምትከታተሉ መመናን ይህ ቦታ የተለየ ቦታ ነው ምናልባት ከምንናገረው ይልቅ በአካል ደርሶ በአካል ተገኝቶ ማየት እውነታውንና ከተናገርነው በላይ የሚገኝ ልዩ የሆነ ነገር አለውና እንግዲህ በተገኘው አጋጣሚ ወደ ኢትዮጵያ ስትመጡ ኢትዮጵያ ውስጥም ያላችሁ የነን ሚዲያ ተጠቅማችሁ ቦታውን መጥታችሁ ጎብኝታችሁ እውነትም እግዚአብሔር ለዚህ ዘመን ያዘጋጀው የተቀደሰ አዲስ አበባ ላይ ተቀምጦ ነገር ግን ያልታወቀ እስካሁን የተደበቀ ምስጢር የተሸከመ ቦታ ነው እና ይህንን እንድትከታተሉና በቻላችሁ ታቅም ድጋፍ እንድታደርጉ ነው ሌላው መናገር የምፈልገው በዚህ ቦታ ያለው ማህበረ ካህናት በጣም እውነት የቤተ ክርስቲያን ልጆች የተሰጣቸውን የክህነት ኃላፊነት የሚወጡ በትህትና እየራባቸው እየተጠሙ አገልግሎት እንዳይታጎልባቸው ደፋ ቀና የሚሉ ይህ ቤተ መቅደስ የቅዱስ ሩፋኤል ቤተ መቅደስ ሲመሰረት ገንዘብ አጠረን በሰዓቱ የሰበካ ጉባኤ አባል ነበርኩኝም ገንዘብ ሲያጥረን ደሞዝ ተዘግቶ ከየግል ኪሳቸው አምጡ ተብለው የቤተ ክርስቲያኑ መሬት እንዴት ይቀርብናን ብለው ይኸው ባውደ ምሕረቱ አለ ይህን ያደረጉ ካህናት አባቶች ናቸውና እልል ብላችሁ በእግዚአብሔር ስም ልታመሰግኑልኝ ፈልጋለሁ ስለዚህ እንደዚህ አይነት አባቶችን ደግሞ መርዳት ከጎናቸው መቆም አይዟችሁ ማለት ምክንያቱ ዘመኑና ጊዜው አስቀያሚ ነው ሌላው በአቋራጭ ሂዶ በልጽጎ ሲመጣ እነሱ ግን ቅርሳቸውን ጥለን መሄድ አንፈልግም ብለው በዚህ እየተራቡ ያሉ አባቶች ናቸው ስለዚህ ቦታው ተመቻችቶ መንገዱ ተሰርቶ ቤተ መቅደሷ የራሷ የሆነ ቦታ መተዳደሪያ ንብረት የምታፈራበት ገንዘብ አግኝታ ነገ ከነገ በኋላ ምን እንመገባለን ከሚል ነፃ ወጥተው ቋሚ የሆነ የራሳቸው መንቀሳቀሻ እንዲኖራቸው የናንተ ግዛ ያስፈልጋቸዋል ቦታው ደግሞ ቅርስ ነው አባቶቻችን ምንም ነገር ሳይኖራቸው ያስቀመጡትን ቅርስ እኔና እናንተ በምንችለው አቅም ቅርሱን መጠበቅ በምንችለው አቅም ቦታ ያስፋፋን መሬት እየገዛን ለትውልድ ማስተላለፍ ተገቢ ስለሆነ ክርስቲያናዊ ግዴታችን እንድንወጣ አደራ በእግዚአብሔር ስም ጠይቃቸዋለሁ ቀሲስ ሐመልማለ ወርቅ ባላለው የደብሩ ቄስ ገበዝ ነኝ ያልተነገረለት ያልተዘመረለት ትልቅ ገዳም ነው ማለት እንፈልገው ሁሉ ነገር ይያለ የሌለው መስሎ የተቀመጠ ገዳምና ደብር ነው እንደምታዩት መንገዱ አባቶች በክረምት ሲመጡ ዛሬ እናንተ ዛሬን ቀን መታችሁ ያያችሁት ደርቆ ጠፈፍ ብሎ አምሮ ነው በክረምቱ ብትመጡ በዚህ ጭቃው ከጭቃው ውስጥ የተቀበረ ውሃ ያመጣው አውሮ የተደፋ ጠርሙስ አለ ቆርቆሮ አለ ምላጭ አለ ምን አለ እግራቸውን ምላጭ ጠርሙሱ እየቆረጣቸው እንዳሉትም መጠጊያ ስለሌላቸው በጨለማም በቀንም በብርሃን ስንመላለስ በብዙ ነገር አባቶች ካህናት ጠብቀው ከዚህ አድርሰዋል አሁንም ትልቁ ነገር ይህን ቦታ እንዳይመስል ያደረገው የመንገዱ ጉዳይ ነው በውጭም በውስጥም ይሄ ድምጽ የሚሰማችሁ ሁሉ ግዴታም ያላችሁ የኦርቶዶክስ ቤተክርስቲያን እንደ አባት ከአብራከ መንፈስ ቅዱስ እንደ እናት ከማህፀነ ዮርዳኖስ ቅድስት ቤተክርስቲያን የወለደቻችሁ ክርስቶስ በደሙ
የመሰረታችሁ አጃችሁ ይሄ አቤቱታ ይሄ ድምጽ የሚሰማችሁ ሁሉ ይመለከታችኋል። ግዴታችሁን በቅድስት ቤተክርስቲያን ስም እቺ ቤተክርስቲያን እንደማንኛውም ቤተክርስቲያን ከውርስጋው የሚሰዋባት ክብር ደሙ የሚዘጋጅባት ስለሆነች እንደማንኛቸውም እቹና ዝግጁ በሆነ ሂደት እንድትሄድ በዘለጠነው ሁኔታ እንድትኖር የሁላችንም ትብብር ያስፈልጋል። በቤተክርስቲያን ስም የሁላችንም ጥሪና ሐሳብ ነው። ይህን ተቀበላችሁ ለዚህ በተቀደም ድርሳችሁ እኛም እንድናገለግል እንድንገለገል እንድንባረክ እንድንባረክ ያላችሁን በረከታችሁና ጸጋችሁን እንዳትነሱን ስንል በሃዚ ዓለም በቅድስት ሥላሴ ስም መልእክቴን አስተላልፋለሁ። በመላው ዓለም ሆናችሁ በማማ ሚዲያ የምትመለከቱ አሁን የምንገኘው በቦሌ አራብሳ መካነ ቅዱሳን ዋሻ ቅድስት ሥላሴና ቅዱስ ሩፋኤል ቤተክርስቲያን እንገኛለን። ደስ ይበላችሁ። ክብር ለመድኃኔዓለም ነው። ይህ ታሪካዊ ቦታ እዛው ደጅ ድረስ መኪና ይገባል። መታችሁ ይህንን ቦታ በመጎብኘት አምስት ጸበል አለ። በአምስቱ ጸበል ተፈውሳችሁ ይሄ አሁን የምታዩት የቅዱስ ሩፋኤል መቃኞ ቤተ ክርስቲያን ነው። እንግዲህ ይህንን ቤተ ክርስቲያን ዋሻው እንግዲህ መሰረቱ ተጀምሯል። ሁለት ፎቅ ወጥቶ ከስር ያለው ጠበል ማጥመቂያ እንዲሆን ከላይ ያለው ደግሞ መቀደሻ እንዲሆንና መድረኩ ወደ ላይ ወደ መንገዱ ወደ አሳየናችሁ ቦታ እንዲወጣ ለቅድስት ሥላሴ ለቅድስት ኪዳነ ምሕረት እና ለቅዱስ ሩፋኤል አሻራችንን እናሳርፋለን ለምትሉ ቦሌ አራብሳ ዋሻ ቅድስት ሥላሴ ቤተ ክርስቲያን በንግድ ባንክ 1033 34 09 09 8 አባይ ባንክ 16 42 11 10 35 74 23 12 ሩፋኤል ያለበት እዳ ያልተከፈለ ነው። ግን ቦታው በዚህ አሁን ስንዴው ሲነሳ ካቴድራሉ እዚህ ላይ የሚሰራበት ነው። ስለዚህ ለቦታው ማስፋፊያ፣ ለቤተ ክርስቲያኑ መስሪያ፣ በአጠቃላይ በዚህ በነገርኳችሁ የባንክ ሂሳብ ቁጥር ማስገባት ትችላላችሁ። በእውነቱ እግዚአብሔር ይስጥልን፣ አባታችን መድኃኔዓለም ያቆይልን። የሁላችን የህዝበ ክርስቲያን የተዋህዶ በውጭም ያሉ በውስጥም ያሉ የአባቶቻችን ካህናትም የሁሉ የሚመን አይነወትና መድኃኔዓለም ይጠብቅልን። 60 ቆርቆሮ እሰጣቸዋለሁ ብለዋል ቅድምና፣ በእውነት እግዚአብሔር ይስጥልን። ይህን ንግስ ግን ጥቅምት ሥላሴ አንድ ቅዳሴ ቤቱ ነው። ሁለተኛ ደግሞ ምንድን ነው በእውነቱ ዘርዓ ቡሩክ በዓላቸው ነው። በአምሳለ እንቁ ስድስት ቅዱስ የተገለጹላቸው ማለት ነው። ለዛው ለበረከት ሁላችሁ ይህን የምትሰሙ ያላችሁን መታችሁ እንድታነግሱ አደራ ላለሁ። ይህን አካባቢ ያለው ምንድንም ያስፈልግ ማለት ነው የአብነት ትምህርት ቤት የሚሰራበት፣ የሰንበት ትምህርት ቤት አዳራሽ፣ የማህበራት አዳራሽ፣ እንደዚሁ የአባቶች ካህናት ነው የሚያርፉበት፣ ከአገልግሎት ወጥተው የሚያርፉበት ቦታ ከዚህ ፊት ለፊት አለን ማለት ነው፣ ከተገዛው ማለት ነው። ይሄ ግን ምንድን ነው ቆርቆሮ የለም፣ ምስማርም የለም። ማተሪያ አጠቃላይ ያለው በገንዘብም ይሁን በሐሳብ ያላችሁ በእውነቱ በጸሎታችሁም እንድታስሙን ማለት ነው። በተለይ ይሄን ተገዛ ቦታ የተዋህዶ ልጆች በውጭም በውስጥም ያላችሁ አደራ ላለሁ በእውነቱ ይህን ቤተ ክርስቲያን ለዚህ መሰረት አድርጉ። የዚህ ቦታ ተወቃሽ እንዳንሆን፣ ይህን የቅርሳች ተወቃሽ እንዳንሆን አስጠብቀን ለትውልዱ እንዲረከም ከዛ በኋላ ደግሞ የሁላችን አሻራ እንድናደርግ አደራ እላለሁ። በቤተ ክርስቲያን ስም ከእመቤታችን በረከቷን ረድኤቷን ጣዕመ ፍቅሯን አንድነቷን ይደርብን። አባታችን ሆይ ብልን ጸልይ።